በግል ህይወታችን ውስጥ አንዳንዴ መኖራችን ውስጥ ከነጠራጥር ድረስ ራሳችንን ምናጣበት ሰዓት ይመጣና አለ ሆይ ብለን ጠይቃለን ማለት ነው። ልክ የህይወታችን ሚድናይት እንደሆነ ማለት ነው። አገርም እንደዚህ ያለ ሁኔታ ላይ ተቆናለች እንደዚህ አራት ማዕዘን ላይ ማለት ነው። ህልውና ፈተና ውስጥ ሲወድቅና እና ጠይቃለን የሀገራችንን ነገር። ውስጠት ያላቸው ሀገሮች አሉ፣ ውስጠት የሌላቸው ሀገሮች ደግሞ ከታሪክ ማህደርም ሲጠፉ አይተናል። የቀድሞዋ ሞስኮ ወይም ሩሲያ ብለን እናገራለን። የሐሳብ ሀገሮች አሉ። ኢትዮጵያ ውስጠት ያላት ሀገር ናት፣ አትጠፋም፣ ህያው ናት። እና አንዳንድ ቀን ሲነግሩን እንደማትኖር እንደም ህያው እንደሆነች ግን ልንመሰክር ይገባል። አዋጅ ቢያወጡ የጥፋት ልጆች የመበተንን ወሬ ቢያፋጩ ከንቅብ ወደ ምጣድ እንደተጣለ እንደተባቆሊት ብንጫጩ የኢትዮጵያን መድከም እየዘከሩ ታሪኳን በክፋት ወፍጮ ቢፈጩ ፈተናዋን ቢተርኩ በነፍሷ ሰይፍ አልፎ መቸገሯን በአራት ማዕዘን ተወጥራ በጨለማ በድንግዝግዝ መከበቧን አደንግጡ በፍርሃት ይልቅስ ሐቁን አወጣችሁ መስክሩ። አትመኗቸው ለቅጽበት ሕያውነቷን ተናገሩ። ዘመን ተሻጋሪ ናት በሏቸው ውበቷ በመንፈስ ጸጋ የተቀባ ጊዜ ሳይሽራት የምታብብ ማክዳዊ እንቁ የተስፋ አበባ። በክፋት አሲድ ነጭ ቢጠብሳት መልኳ ድንግል የማትለወጥ ቢሸርፏት እንደገል የማትጎድል የዘር ትል ቢወጋት የማትቆረጥ በሚዘራውን ፊት ቢነፏት በስጋ ቋንቋ የማትበጠር በጉያዋ ጃርት ቢበቅል የወጋትን ወስፌ የምትሰብር ለካሃዲ የማትመች በሀያሉ ፈጣሪ የምትመካ እጇ የማይዝል ሰማያዊ የእምነቷ ጥልቀት የማይለካ ንገሯቸው ለነሆድ አምላኩ በዶላር በኢሮ ለለወጧት ከማህፀኗ ተፈልፍለው በደም መክበር የለመዱ የሰው ትኋን ለሆኑባት መስክሩላት ለኢትዮጵያ ናት ብላችሁ የተስፋ ግማድ በሙሴ ትዳር ከፍ አድርጎ ለአህዛብ ድህነት ጸጋን ሲያወርድ ለተጨነቁ መጠለያ በፈረስት ሂጅራ የከበረች ነቢዩ መሐመድ የተመኩባት የህንደኬ ንግስት ጃንደረባ በጥምቀት ስጦታ ያከበራት ንገሯቸው ለካሃዲያን የኢትዮጵያን ህያው ስራ ሞተች ስትባል ብንን የምትል እንደ ፊኒክስ ወፍ ነፍስ የምትዘራ ካርታ ሰርተው ቢቆራርሷት እጣ ቢጠጣሉ በህላዊዋ በክርስቶስ ልብስ እንደተሻሙ ቢዘባበቱ በባንዲራዋ ፍጡራን ፈጣሪን እንደወጉት ከሷ ተወልደው ቢያሳድዷት ከጠላቶቿ ተመካክረው ስሟን ከመጽሐፍ ቢደልዙት የክደት ሸማ ዘርግተው የጠቡትን ጡት ቢነክሱት ይብላይ ለነሱ ኢትዮጵያ ትሞትም ፋና ወጊናት ለጥቁር ህዝብ መሰረቷ መለኮት ነው ቀለሟ ግዕዝ የቃል ነጠብጣብ። ንገሯቸው ለሟርተኞች ብኩርናቸውን ለሚሸጡ ኢትዮጵያዊ ክብራቸውን በቻይና መንፈስ ለለወጡ የትውት ህዝብ መልካቸውን በትቢት ቅርሻት ለሚቀቡ ያሬዳዊ ወተት ንቀው አልባንያዊ ጡት ለሚጠቡ ይጠይቁ ሄሮዶተስን የግሪኩን የታሪክ አባት ለኢትዮጵያ የማለለ የአማልክት ምድር ብሎ ያላት የአንብቡ ሆሜርን ከገባቸው ከኢሊያድ እስከ ኦዴሲ ስለ ህዝቦቿ ክብር የዘከረ በግጥም ውበት እውነትን ሀያሲ ይጠይቁት ንጉሥ ዳዊትን የልቤ ሰው የተባለውን ቃል ኪዳኗን አዘክሮ በመንፈስ ያየ የተዘረጋጇን የስምናን ዝክር ያንብቡ ነቢዩ መሐመድ የቀሩትን ይማሩ ከዮቶር ከሙሴ አማት የመከረውን ስላስተዳደር የኢትዮጵያ ልዩ ስጦታ ጸጋ የለበሰ ልዩ ክብር የንግሥተ ሳባ ዱካ ወራሽ በሰለሞን ድባብ የተዋበች የንግሥተ አዜብ መሰየሚያ ለሰማያዊ ችሎት የተመረጠች ምን ቢጨልም ምን ቢያስፈራ የክፋት ልጆች ቢገነግኑ ንገሯቸው ለክደት ልጆች በጨለማ ሚዛን እንደተመዘኑ መስክሩላት ለሀገራችሁ አደንግጡ ለካሃዲያን እምቢልታ ንፉ ለኢትዮጵያ ዘምሩ በአንድነት ሕያውነቷን። ዘመን ተሻጋሪ ናት በሏቸው ውበቷ የመንፈስ ጸጋ የተቀባ ጊዜ ሳይሽራት የምታብብ ማክዳዊ እንቁ የተስፋ አበባ በዘፍጥረት የተከተረች የፈጣሪ ስንዝር ያረፈባት የአልፋ ኦሜጋ መረገጫ የትህትና መሶብ ኦሮማዊት መርዶ ይነገር ክፉ ላሰቧት ለማይረዱ የግዮንን ስሪት ንገሯቸው ለሟርተኞች ታሪክ ለማያውቁ ለደናቁርት ጣና ኬኛ ብሎ መጮሁን ሲመሰክር መሆኑን አንድ ለአባይ ወንዝ ለውሃ ወርቅ በረከት ይዞ ለሚነጉድ ለኢትዮጵያ ጭማቂ ውሃ የግብፅ ውሃ እንደሚሰግድ መስክሩላቸው በሏቸው ኢትዮጵያችን አትሞትም ፋና ዋጊናት ለጥቁር ሕዝብ መሰረቷ መለኮት ነው አረንጓዴ ቢጫ ቀይ ቀስተ ደመናዊ ነጠብጣብ። አስታውሷቸው ያንን ትልቅ ሰው የነጻነት ሐውልት ኔልሰን ማንዴላ አውሮፓን ንቆ የናፈቃት በኢትዮጵያ መንፈስ የተሞላ
የፍቅር ሞሰብ ናት የማትነጥፍ ብሔረሰቦች አብሮ የሚቆርሱባት የተስፋ እንጀራ ናት በሏቸው ከጋርቢስ ከማንዴላ የጠገቡባት የእምነት ጣባ ነች ኢትዮጵያ የአብርሃም ልጆች ወረሷት ለመልካም ነገር የታጨች ከቅድስ ድንግል እስከ ነቢዩ መሐመድ የመረጧት ዘመን ተሻጋሪ ናት በሏቸው ውበቷ የመንፈስ ጸጋ የተቀባ ጊዜ ሳይሽራት የምታብብ ማክዳዊ እንቁ የህይወት አበባ ኢትዮጵያ ዘላለማዊ ናት።